መጽሐፈ ዕዝራ ምዕራፍ 1 በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሣ። እርሱም በመንግሥቱ ሁሉ አዋጅ አስነገረ፣ ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግሥታት ሁሉ ሰጥቶኛል፣ በይሁዳም ባለችው በኢየሩሳሌም ቤት እሠራለት ዘንድ አዞኛል። ከሕዝብም ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለች ወደ ኢየሩሳሌም ይውጣ፣ በኢየሩሳሌምም ለሚኖሩ አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይሥራ። በሚኖርበትም ስፍራ ሁሉ ለቀረውም ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳትም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። የይሁዳና የቢንያም የአባቶች ቤቶች አለቆችም ካህናቱም ሌዋውያኑም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመሥራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳው ሁሉ ተነሱ። በዙሪያቸውም ያሉ ሁሉ በፈቃዳቸው ካቀረቡት ሁሉ ሌላ በብር ዕቃና በወርቅ በገንዘቦችና በእንስሶች በሌላም ስጦታ አገዟቸው። ንጉሥ ቂሮስም ናቡከደነጾር ከኢየሩሳሌም ወስዶ በአማልክቱ ቤት ያኖራቸውን የእግዚአብሔርን ቤት ዕቃዎች አወጣ። የፋርስ ንጉሥ ቂሮስም በመዝገቡ ላይ በነበረው በሚት ሪዳጡ እጅ አወጣቸው። ለይሁዳ መስፍንም ለስሳ ብሳር ቈጠራቸው። ለይሁዳ መስፍንም ለሰላስ ብሳር ቁጥራቸውም ይህ ነው፣ የሰላሳ ወርቅ 1000 የብር ሳህኖች፣ 29 ቢላዎች፣ 30 የወርቅ ደካዎች፣ 410 ሌላ ዐይነት የብር ዱካዎች፣ 1000 ሌላ ዕቃ ነበር። የወርቁና የብሩ ዕቃዎች ሁሉ 5400 ነበሩ። እነዚህንም ሁሉ ሰሳ ብሳር ከባቢሎን ወደ ኢየሩሳሌም ከተመለሱ ምርኮኞች ጋር ወሰደ። ምዕራፍ 2 የባቢሎንም ንጉሥ ናቡከደነጾር ወደ ባቢሎን ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደ እየከተማቸው የተመለሱት የአገር ልጆች እነዚህ ናቸው። ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከሰራያ፣ ከረዕለያ፣ ከመርዶክዮስ፣ ከበላሳን፣ ከሜሳፋር፣ ከብጉዋይ፣ ከሬሁም፣ ከበአና ጋር መጡ። የእስራኤልም ሕዝብ ሰዎች ቁጥር ይህ ነው። የፋሮስ ልጆች 2172፣ የሰፋጥያስ ልጆች 372፣ የኤራ ልጆች 775፣ ከኢያሱና ከኢዮአብ ልጆች የሆኑ የፈሃት ሞዓብ ልጆች 2812፣ የኤላም ልጆች 1254፣ የዛቱ ልጆች 945፣ የዘካይ ልጆች 760፣ የባኒ ልጆች 642፣ የቤባይ ልጆች 623፣ የአስጋድ ልጆች 1222፣ የአዶኒቃም ልጆች 666፣ የብጉዋይ ልጆች 2056፣ የአዲል ልጆች 454፣ ከሕዝቅያስ ወገን የአጤር ልጆች 98፣ የቤሳይ ልጆች 323፣ የዮራ ልጆች 112፣ የሐሱም ልጆች 223፣ የጋቤር ልጆች 95፣ የቤተልሔም ልጆች 123፣ የነጦፋ ሰዎች 56፣ የአናቶት ሰዎች 128፣ የአዝሞት ልጆች 42፣ የቂርያትይዓሪምና የከፊራ የአቤሮትም ልጆች 743፣ የራማና የጌባ ልጆች 621፣ የማክማስ ሰዎች 122፣ የቤቴልና የጋይ ሰዎች 223፣ የናባው ልጆች 52፣ የሜግቤስ ልጆች 156፣ የሁለተኛውም ኤላም ልጆች 1254፣ የካሪም ልጆች
320 የሎድና የሃዲድ የኦኖም ልጆች 725 የኢያሪኮ ልጆች 345 የሴናአ ልጆች 3630 ካህናቱ ከኢያሱ ወገን የዮዳይ ልጆች 973 የኢሜር ልጆች 1052 የፋስኮር ልጆች 1247 የካሪም ልጆች 1017 ሌዋውያኑ ከሆዳይዋይ ወገን የኢያሱና የቀድሚኤል ልጆች 74 መዘምራኑ የአሳፍ ልጆች 128 የበረኞች ልጆች የሰሎም ልጆች የአጤር ልጆች የጤልሞን ልጆች የያዕቆብ ልጆች የሐጢጣ ልጆች የሰባይ ልጆች ሁሉ 139 ናታኒም የሲሃ ልጆች የአሱፋ ልጆች የጠብኦት ልጆች የኬራስ ልጆች የሲያ ልጆች የፋዶን ልጆች የልባና ልጆች የአጋባ ልጆች የያዕቆብ ልጆች የአጋብ ልጆች የሰምላይ ልጆች የሃናን ልጆች የጌዴል ልጆች የጋሃር ልጆች የራያ ልጆች የራአሶል ልጆች የኔቆዳ ልጆች የጋሴም ልጆች የኦዛ ልጆች የፋሲሃ ልጆች የቤሳይ ልጆች የአስና ልጆች የሙናውያን ልጆች የንፉሰሲም ልጆች የበቅቡቅ ልጆች የሐቁፋ ልጆች የሐርሁር ልጆች የበስሎት ልጆች የሚሂዳ ልጆች የሐርሳ ልጆች የበርቆስ ልጆች የሲሳራ ልጆች የቴማ ልጆች የንስያ ልጆች የሐጢፋ ልጆች የሰለሞንም ባሪያዎች ልጆች የሶጣይ ልጆች የሶፌሬት ልጆች የፍሩዳ ልጆች የየእላ ልጆች የደርቆ ልጆች የጌዴል ልጆች የሰፋጥያስ ልጆች የሐጢል ልጆች የፈክራት ልጆች የአጽቦይም ልጆች የአሚ ልጆች እነዚህ ናታኒም ሁሉና የሰለሞን ባሪያዎች ልጆች 392 ነበሩ። ከቴልሜላ ከቴላሬሳ ከክሩብ ከአዳን ከኢሜር የወጡ እነዚህ ነበሩ። ነገር ግን የአባቶቻቸውን ቤቶችና ዘራቸውን ወይም ከእስራኤል ወገን መሆናቸውን ያስታውቁ ዘንድ አልቻሉም። የዳላያ ልጆች የጦቢያ ልጆች የኔቆዳ ልጆች 652 ነበሩ። ከካህናቱም ልጆች የኤቢያ ልጆች የአቆስ ልጆች ከገላአዳዊው ከቤርዜሊ ልጆች ሚስት ያገባ በስሙም የተጠራ የቤርዜሊ ልጆች እነዚህ በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም፣ ከክህነትም ተከለከሉ። ሐቴርሰታም በኡሪምና በቱሚም የሚፈርድ ካህን እስኪነሳ ድረስ ከቅዱሰ ቅዱሳን አትበሉም አላቸው። 7337 ከነበሩ ከሎዌዎቻቸውና ከገረዶቻቸው ሌላ ጉባኤው ሁሉ 42360 ነበሩ። 200 ወንዶችና ሴቶች መዘምራን ነበሯቸው። ፈረሶቻቸውም 736 በቅሎቻቸውም 245 ግመሎቻቸውም 435 አህዮቻቸውም 6720 ነበሩ። በኢየሩሳሌምም ወዳለው ወደ እግዚአብሔር ቤት በመጡ ጊዜ ከአባቶች ቤቶች አለቆች አያሌዎች ለእግዚአብሔር ቤት በስፍራው ይሰራ ዘንድ በፈቃዳቸው ሰጡ። 61,000 የወርቅ ዳሪክ፣ 5,000 ምናን ብር፣ 100 የካህናት ልብስ እንደ ችሎታቸው ወደ ሥራው ቤተ መዛግብት አቀረቡ። ካህናቱና ሌዋውያኑም ከሕዝቡም አያሌዎች መዘምራኑና በረኞቹም ናታኒምም በከተሞቻቸው እስራኤልም ሁሉ በከተሞቻቸው ተቀመጡ። ምዕራፍ 3
ሰባተኛውም ወር በደረሰ ጊዜ የእስራኤልም ልጆች በከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው ወደ ኢየሩሳሌም ተሰበሰቡ። የኢየሱዴቅም ልጅ ኢያሱ፣ ወንድሞቹም ካህናቱ፣ የሰላትያም ልጅ ዘሩባቤል ወንድሞቹም ተነስተው በእግዚአብሔር ሰው በሙሴ ሕግ እንደ ተጻፈ የሚቃጠለውን መሥዋዕት ያቀርቡበት ዘንድ የእስራኤልን አምላክ መሠዊያ ሠሩ። በአገሩም ካሉት አሕዛብ ፈርተው ነበርና መሠዊያውን በስፍራው ላይ አስቀመጡት። በጠዋትና በማታ የሚቃጠለውን መሥዋዕት ለእግዚአብሔር አቀረቡበት። እንደ ተጻፈውም የዳስ በዓል አደረጉ። እንደ ሥርዓቱም ለእየለቱ የተገባውን የዕለቱን የሚቃጠል መሥዋዕት በቁጥር አቀረቡ። ከዚያም በኋላ ዘወትር የሚቃጠለውን መሥዋዕት፣ የመባቻውንም መሥዋዕት፣ የተቀደሱትንም የእግዚአብሔር በዓላት ሁሉ መሥዋዕት፣ ሰውም ሁሉ ለእግዚአብሔር በፈቃድ የሰጠውን ቁርባን አቀረቡ። በሰባተኛው ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መሥዋዕት ማቅረብ ጀመሩ። የእግዚአብሔር መቅደስ ገና አልተመሠረተም ነበር። ለጠራቢዎችና ለአናጢዎችም ገንዘብ ሰጡ። የፋርስም ንጉሥ ቂሮስ እንደ ፈቀደላቸው የዝግባ ዛፍ ከሊባኖስ በባሕር ወደ ኢዮጴ ያመጡ ዘንድ ለሲዶናና ለጢሮስ ሰዎች መብልና መጠጥ ዘይትም ሰጡ። በኢየሩሳሌም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛውም ወር የሰላትያ ልጅ ዘሩባቤል፣ የኢየሱዴቅም ልጅ ኢያሱ፣ የቀሩትም ወንድሞቻቸው ካህናትና ሌዋውያን፣ ወደ ኢየሩሳሌምም የተመለሱት ምርኮኞች ሁሉ ጀመሩ። ሌዋውያንም ከሀያ ዓመት ጀምሮ ከዚያም በላይ የእግዚአብሔርን ቤት ሥራ እንዲያሰሩት ሾሟቸው። ኢያሱም፣ ልጆቹም፣ ወንድሞቹም፣ የይሁዳም ልጆች ቀድሜኤልና ልጆቹ፣ የኤን ሃዳድም ልጆች ልጆቻቸውና ወንድሞቻቸው፣ ሌዋውያንም የእግዚአብሔርን ቤት የሚሠሩትን ያሰሩ ዘንድ በአንድነት ቆሙ። አናጢዎቹም የእግዚአብሔርን መቅደስ በመሠረቱ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው፣ የአሳፍም ልጆች ሌዋውያን ጸናጽን ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርንም እያመሰገኑና እያከበሩ እርስ በርሳቸው ያስተዛዝሉ ነበር። የእግዚአብሔርም ቤት ስለ ተመሠረተ ሕዝብ ሁሉ እግዚአብሔርን እያመሰገኑ በታላቅ ድምፅ እልል አሉ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሠረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትን ድምፅ ከሕዝቡ ልቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮኽ ነበር። ድምፁም ከሩቅ ይሰማ ነበር። ምዕራፍ አራት የይሁዳና የቢንያምም ጠላቶች ምርኮኞቹ ለእስራኤል አምላክ ለእግዚአብሔር መቅደስ እንደ ሠሩ ሰሙ። ወደ ዘሩባቤልና ወደ አባቶች ቤቶች አለቆች ቀርበው የአሦር ንጉሥ አስራዶን ወደዚህ ካመጣን ቀን ጀምሮ ለአምላካችሁ እንሰዋለንና እንደ እናንተም እንፈልገዋለንና ከእናንተ ጋር እንሥራ አሏቸው። ዘሩባቤልና ኢያሱም የቀሩትም የእስራኤል አባቶች ቤቶች አለቆች የአምላካችንን ቤት መሥራት ለእኛና ለእናንተ አይደለም፣ እኛ ለብቻችን ግን የፋርስ ንጉሥ ቂሮስ እንዳዘዘን ለእስራኤል አምላክ ለእግዚአብሔር ቤት እንሠራለን አሏቸው። የምድሩም ሕዝብ የይሁዳን ሕዝብ እጅ ያደክሙ ነበር፣ እንዳይሠሩም አስፈራሯቸው። ምክራቸውንም ያፈርሱ ዘንድ በፋርሱ ንጉሥ በቂሮስ ዘመን ሁሉ እስከ ፋርስ ንጉሥ እስከ ዳርዮስ መንግሥት ድረስ መካሪዎችን ገዙባቸው። በአርጤክስስም መንግሥት በመንግሥቱም በመጀመሪያ ዘመን በይሁዳና በኢየሩሳሌም በሚኖሩት ላይ የክስ ነገር ጻፉ።
በአርጤክስስም ዘመን ቢሽላም፣ ሚትሪዳጡ፣ ጣቢኤል ተባባሪዎቹም ለፋርስ ንጉሥ ለአርጤክስስ ጻፉ። ደብዳቤውም በሶርያ ፊደልና በሶርያ ቋንቋ ተጽፎ ነበር። አዛዡ ሬሁም፣ ጸሐፊውም ሲምሳይ በኢየሩሳሌም ላይ ለንጉሡ ለአርጤክስስ እንዲህ የሚል ደብዳቤ ጻፉ። አዛዡ ሬሁም፣ ጸሐፊውም ሲምሳይ፣ የቀሩትም ተባባሪዎቻቸው ዲናውያን፣ አፈርሳካውያን፣ ጠርፍላውያን፣ አፈርሳውያን፣ አርካውያን፣ ባቢሎናውያን፣ ሱስናካውያን፣ ደሃውያን፣ ኤላማውያን፣ ታላቁና ኃይለኛው አስናፈር ያፈለሳቸው፣ በሰማርያና በወንዝ ማዶ ያኖራቸው፣ የቀሩትም አሕዛብ ደብዳቤውን ጻፉ። ለንጉሡ ለአርጤክስስ የላኩት ደብዳቤ ግልባጭ ይህ ነው። በወንዝ ማዶ ያሉት ሰዎች ባሪያዎችህ፣ አሁንም ከአንተ ዘንድ የወጡት አይሁድ ወደ እኛ ወደ ኢየሩሳሌም እንደ መጡ ንጉሡ ይወቅ። አመፀኛይቱንና እጅጉን የከፋችይቱን ከተማ ይሠራሉ፣ ቅጥሯንም ያድሳሉ፣ መሠረቷንም ጠገኑ። አሁንም ይህቺ ከተማ የተሠራች እንደሆነ ቅጥሯም የታደሰ እንደሆነ ግብርና ቀረጥ መጥንም እንዳይሰጡ የንጉሡ ግቢው እንዲጐድል ንጉሡ ይወቅ። የንጉሡንም ጨው እንበላለንና ንጉሡንም ሲያቃልሉት ማየት አይገባንምና ስለዚህ ልከን ለንጉሡ አስታውቀናል። በአባቶችህ ታሪክ መጽሐፍ ምርመራ ይደረግ። በዚያም በታሪክ መጽሐፍ ይቺ ከተማ አመፀኛ እንደሆነች፣ ነገሥታትና አውራጃዎችንም እንደ ጐዳች፣ ከጥንቱም ሽፍትነት በእርሷ እንደ ተጀመረ ታገኛለህ ታውቃለህም። ስለዚህም ይህቺ ከተማ ፈርሳ ነበር። ይህችም ከተማ የተሠራች እንደሆነ ቅጥሯም የታደሰ እንደሆነ በወንዝ ማዶ ክፍል እንደሌለህ ለንጉሥ እናስታውቃለን። ንጉሡም ለአዛዡ ለሬሁም ለጸሐፊውም ለሲምሳይ በሰማርያና በወንዝ ማዶም ለተቀመጡ ለቀሩት ተባባሪዎቻቸው እንዲህ የሚለውን መልስ ላከ። ሰላም! አሁንም ወደ እኛ የላካችሁት ደብዳቤ በፊቴ ተተርጉሞ ተነበበ። እኔም አዝዣለሁ፣ ተመረመረም። ይህችም ከተማ ከጥንት ጀምራ በነገሥታት ላይ አመፀኛ እንደ ነበረች፣ በእርሷም አመፅና ሽፍትነት እንደ ተደረገ ተገኘ። በኢየሩሳሌምም እጅግ ኃያላን ነገሥታት ነበሩ፣ በወንዝም ማዶ ያለውን አገር ሁሉ ይገዙ ነበር። ግብርንና ቀረጥን መጥንንም ይቀበሉ ነበር። አሁንም እነዚህ ሰዎች ሥራውን እንዲተዉ እኔም እስካዝ ድረስ ይህቺ ከተማ እንዳትሠራ ትእዛዝ ስጡ። ቸልም እንዳትሉ ተጠንቀቁ። ለነገሥታቱ ጉዳትና ጥፋት እየበዛ ስለ ምን ይሄዳል? የንጉሡም የአርጤክስስ ደብዳቤ ግልባጭ በሬሁምና በጸሐፊው በሲምሳይ በተባባሪዎቻቸውም ፊት በተነበበ ጊዜ ፈጥነው ወደ ኢየሩሳሌም ወደ አይሁድ ሄዱ፣ በግድና በኃይልም አስተዋቸው። በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ቤት ሥራ ቀረ፣ እስከ ፋርስ ንጉሥ እስከ ዳርዮስ መንግሥት እስከ ሁለተኛው ዓመት ድረስ ተጓጐለ። ምዕራፍ አምስት ነቢያቱም ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። በዚያን ጊዜም የሰላትያ ልጅ ዘሩባቤል የኢየሱዴቅም ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መሥራት ጀመሩ። የሚያግዟቸውም የእግዚአብሔር ነቢያት ከእነርሱ ጋር ነበሩ። በዚያም ዘመን በወንዝ ማዶ የነበረው ገዢ ተንተናይ ደግሞም ሰተረ ቡዝናይ ተባባሪዎቻቸው ወደ እነርሱ መጥተው ይህን ቤት ትሠሩ ዘንድ ይህንንም ቅጥር ታድሱ ዘንድ ያዘዛችሁ ማን ነው? አሏቸው። ደግሞም ይህን ሥራ የሚሠሩት ሰዎች ስም ማን ነው? ብለው ጠየቋቸው። የአምላካቸው ዐይን ግን በአይሁድ ሽማግሌዎች ላይ ነበረ።
ይህም ነገር ወደ ዳሪዮስ እስኪደርስ ድረስ መልሱም በደብዳቤ እስኪመጣ ድረስ አልከለከሏቸው። በወንዙ ማዶ የነበረው ገዢ ተንተናይ ደግሞም ሰተረቡዝናይ ተባባሪዎቹም በወንዝ ማዶ የነበሩት አፈርሰካውያን ወደ ንጉሡ ወደ ዳሪዮስ የላኩት የደብዳቤው ግልባጭ ይህ ነበረ። እንዲህም የሚል ደብዳቤ ላኩለት፣ ለንጉሡ ለዳሪዮስ ሙሉ ሰላም ይሁን። ወደ ይሁዳ አገር ወደ ታላቁም አምላክ ቤት እንደ ሄድን ንጉሡ ይወቅ። እርሱም በትልቅ ድንጋይ ተሠራ፣ በቅጥሩም ውስጥ እንጨት ተደረገ። ያም ሥራ በትጋት ይሠራል፣ በእጃቸውም ይከናወናል። እነዚያንም ሽማግሌዎች ይህንን ቤት ትሠሩ ዘንድ ይህንስ ቅጥር ታድሱ ዘንድ ያዘዛችሁ ማን ነው ብለን ጠየቅናቸው። ደግሞም እናስታውቅህ ዘንድ በእነርሱም ያሉትን ሹሞች ስም እንጽፍልህ ዘንድ ስማቸውን ጠየቅን። እንደዚህም ብለው መለሱልን፣ እኛ የሰማይና የምድር አምላክ ባሪያዎች ነን። ከብዙም ዘመን ጀምሮ ተሠርቶ የነበረውን ታላቁም የእስራኤል ንጉሥ ሠርቶ የፈጸመውን ቤት እንሠራለን። አባቶቻችንም የሰማይን አምላክ ካስቈጡ በኋላ በከለዳዊው በባቢሎን ንጉሥ በናቡከደነጾር እጅ አሳልፎ ሰጣቸው። እርሱም ይህን ቤት አፈረሰ፣ ሕዝቡንም ወደ ባቢሎን አፈለሰ። ነገር ግን በባቢሎን ንጉሥ በቂሮስ በመጀመሪያው ዓመት ንጉሡ ቂሮስ ይህን የእግዚአብሔርን ቤት ይሠሩ ዘንድ አዘዘ። ናቡከደነጾርም በኢየሩሳሌም ከነበረው መቅደስ የወሰደውን ወደ ባቢሎንም መቅደስ ያፈለሰውን የእግዚአብሔርን ቤት የወርቅና የብር ዕቃ ንጉሡ ቂሮስ ከባቢሎን መቅደስ አውጥቶ ሰሳ ብሳር ለተባለው ለሹሙ ሰጠውና ይህንን ዕቃ ይዘህ ሂድ፣ በኢየሩሳሌምም ባለው መቅደስ አኑረው፣ የእግዚአብሔርም ቤት በስፍራው ይሠራ አለው። በዚያን ጊዜም ይህ ሰሳ ብሳር መጣ፣ በኢየሩሳሌምም ያለውን የእግዚአብሔርን ቤት መሠረተ። ከዚያም ጊዜ ጀምሮ እስከ ዛሬ ድረስ እየተሠራ አልተጨረሰም። አሁንም ይህ ነገር በንጉሡ ዐይን መልካም ቢሆን ይህ የእግዚአብሔር ቤት በኢየሩሳሌም ይሠራ ዘንድ ከንጉሡ ከቂሮስ ታዞ እንደሆነ በባቢሎን ባለው በንጉሡ ቤተ መዛግብት ይመርመር። ስለዚህም ነገር ንጉሡ ፈቃዱን ይላክልን። ምዕራፍ 6 በዚያን ጊዜም ንጉሡ ዳርዮስ መዛግብት ባሉበት በባቢሎን ቤተ መጻሕፍት እንዲመረመር አዘዘ። በሜዶን አውራጃ ባለው አህምታ በሚባል ከተማ በንጉሡ ቤት ውስጥ አንድ ጥቅልል ተገኘ። በውስጡም ይህ ነገር ለመታሰቢያ ተጽፎ ነበር። በንጉሡ በቂሮስ በመጀመሪያው ዓመት ንጉሥ ቂሮስ እንዲህ ብሎ አዘዘ፣ በኢየሩሳሌም ያለው የእግዚአብሔር ቤት መሥዋዕት የሚቀርብበት ቦታ ይህ ቤት ይሠራ፣ በጽኑም ይመሥረት። ቁመቱ 60 ክንድ ወርዱም 60 ክንድ ይሁን። በሦስት ተራ ታላላቅ ድንጋይ በአንድ ተራ እንጨት ይደረግ። ወጪውም ከንጉሡ ቤት ይሰጥ። ናቡከደነጾርም በኢየሩሳሌም ካለው መቅደስ ወስዶ ወደ ባቢሎን ያመጣው የእግዚአብሔር ቤት የወርቅና የብር ዕቃ በኢየሩሳሌምም ወዳለው መቅደስ ወደ ስፍራው ይወሰድ፣ በእግዚአብሔርም ቤት ይኑር። አሁንም አንተ በወንዝ ማዶ ያለኸው የአገሩ ገዢ ተንተናይ ደግሞም ሰተረቡዝናይ በወንዝ ማዶም ያሉ ተባባሪዎቻችሁ አፈርሳካውያን ከዚያ ራቁ፣ ይህም የእግዚአብሔር ቤት ይሠራ ዘንድ ተዉ። የአይሁድም አለቃና የአይሁድም ሽማግሌዎች ይህንን የእግዚአብሔርን ቤት በስፍራው ይሠሩ ዘንድ ተዋቸው። ይህን የእግዚአብሔርን ቤት ይሠሩ ዘንድ ለአይሁድ ሽማግሌዎች የምታደርጉትን በወንዝ ማዶ ካለው አገር ከሚመጣው ግብር ከንጉሡ ገንዘብ ለእነዚህ ሰዎች ወጪውን በትጋት እንድትሰጧቸው ሥራም እንዳታስፈቷቸው አዝዣለሁ። ለሰማይ አምላክ ለሚቃጠል መሥዋዕት የሚያስፈልገውን ወይፈኖችና አውራ በጎች ጠቦቶችም በኢየሩሳሌምም እንዳሉ እንደ ካህናቱ ቃል ስንዴና ጨው የወይን ጠጅና ዘይት ዕለት ዕለት ያለማቋረጥ ስጧቸው።
ይኸውም ለሰማይ አምላክ ጣፋጭ ሽቱ የሆነውን መሥዋዕት ያቀርቡ ዘንድ ለንጉሡና ለልጆቹም ዕድሜ ይጸልዩ ዘንድ ነው። ይህንም ትእዛዝ የሚለውጥ ሁሉ ምሰሶው ከቤቱ ተነቅሎ እርሱ ይሰቀልበት፣ ቤቱም የጉድፍ መጣያ ይደረግ ብዬ አዝዣለሁ። ስሙንም በዚያ ኖረው አምላክ ይህንን ይለውጡ ዘንድ በኢየሩሳሌም ያለውንም የእግዚአብሔርን ቤት ያፈርሱ ዘንድ እጃቸውን የሚዘረጉትን ነገሥታትና አሕዛብ ሁሉ ያጥፋ። እኔ ዳርዮስ ይህንን አዝዣለሁ፣ በትጋት ይፈጸም። ንጉሡም ዳርዮስ እንደ ላከው ቃል በዚያን ጊዜ በወንዝ ማዶ ያለ ገዢ ተንተናይ፣ ደግሞም ሰተረቡዝናይ፣ ተባባሪዎቻቸውም እንዲሁ ተግተው አደረጉ። የአይሁድም ሽማግሌዎች በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት ሠሩ፣ ተከናወነላቸውም። እንደ እስራኤልም አምላክ ትእዛዝ እንደ ፋርስም ነገሥታት እንደ ቂሮስና እንደ ዳርዮስ እንደ አርጤክስስም ትእዛዝ ሠርተው ፈጸሙ። ይህም ቤት በንጉሡ በዳርዮስ መንግሥት በስድስተኛው ዓመት አዳር በሚባል ወር በሦስተኛው ቀን ተፈጸመ። የእስራኤልም ልጆች ካህናትና ሌዋውያን የቀሩትም ምርኮኞች የዚህን የእግዚአብሔርን ቤት ቅዳሴ በደስታ አደረጉ። በዚህም በእግዚአብሔር ቤት ቅዳሴ 100 ወይፈኖችና 200 አውራ በጎች 400ም ጠበቶች አቀረቡ። ስለ ኀጢአትም መሥዋዕት እንደ እስራኤል ነገዶች ቁጥር ለእስራኤል ሁሉ 12 አውራ ፍየሎች አቀረቡ። በሙሴ መጽሐፍ እንደ ተጻፈው በኢየሩሳሌም ባለው በእግዚአብሔር አገልግሎት ላይ ካህናቱን በየማዕረጋቸው ሌዋውያኑንም በየክፍላቸው አቆሙ። ምርኮኞቹም በመጀመሪያው ወር በ14ኛው ቀን ፋሲካውን አደረጉ። ካህናቱና ሌዋውያንም አንድ ሆነው ነጽተው ነበር፣ ሁሉም ንጹሐን ነበሩ። ለምርኮኞቹም ሁሉ ለወንድሞቻቸውም ለካህናቱ ለራሳቸውም ፋሲካውን አረዱ። ከምርኮም ተመልሰው የመጡት የእስራኤል ልጆች የእስራኤልንም አምላክ እግዚአብሔርን ይፈልጉ ዘንድ ራሳቸውን ከምድር አሕዛብ ርኩሰት ለይተው ወደ እነርሱ መጥተው የነበሩት ሁሉ በሉ፣ እግዚአብሔር ደስ አሰኝቷቸዋልና። የእስራኤልንም አምላክ የእግዚአብሔርን ቤት ለመሥራት እጃቸውን ያጸና ዘንድ የአሦርን ንጉሥ ልብ ወደ እነርሱ መልሷልና የቂጣውንም በዓል 7 ቀን በደስታ አደረጉ። ምዕራፍ 7 ከዚህም ነገር በኋላ በፋርስ ንጉሥ በአርጤክስስ መንግሥት ዕዝራ የሰራያ ልጅ የአዛርያስ ልጅ የኬልቅያስ ልጅ የሰሎም ልጅ የሳዶቅ ልጅ የአኪጦብ ልጅ የአማርያ ልጅ የአዛርያስ ልጅ የመራያዎት ልጅ የዘራእያ ልጅ የኦዚ ልጅ የቡቂ ልጅ የአቢሱ ልጅ የፊንሐስ ልጅ የአልዓዛር ልጅ የታላቁ ካህን የአሮን ልጅ ይህ ዕዝራ ከባቢሎን ወጣ። የእስራኤልም አምላክ እግዚአብሔር በሰጠው በሙሴ ሕግ ፈጣን ጸሐፊ ነበረ፣ የአምላኩም የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሡ የሻውን ሁሉ ሰጠው። ከእስራኤልም ልጆች ከካህናቱም ከሌዋውያኑም ከመዘምራኑም ከበረኞቹም ከናታኒምም በንጉሡ በአርጤክስስ በ7ኛው ዓመት አያሌዎች ወደ ኢየሩሳሌም ወጡ። በንጉሡም በ7ኛው ዓመት በ5ኛውም ወር ወደ ኢየሩሳሌም ደረሰ። በመጀመሪያውም ወር በ1ኛውም ቀን ከባቢሎን ሊወጣ ጀመረ። መልካሚቱም የአምላኩ እጅ በእርሱ ላይ ነበረችና በ5ኛው ወር በመጀመሪያው ቀን ወደ ኢየሩሳሌም ደረሰ። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር። ንጉሡም አርጤክስስ የእግዚአብሔርን ትእዛዝ ቃልና ለእስራኤል የሆነውን ሥርዓት ይጽፍ ለነበረው ለጸሐፊው ለካህኑ ለዕዝራ የሰጠው የደብዳቤው ግልባጭ ይህ ነው። ከንጉሠ ነገሥት ከአርጤክስስ
ለሰማይ አምላክ ሕግ ጸሐፊ ለካህኑ ለእዝራ ሙሉ ሰላም ይሁን። በመንግሥቴም ውስጥ ካሉ ከእስራኤል ሕዝብ ከካህናቱና ከሌዋኑ ወደ ኢየሩሳሌም ይሄድ ዘንድ የሚወድ ሁሉ ከአንተ ጋር እንዲሄድ አዘዣለሁ። በእጅህ እንዳለችው እንደ አምላክህ ሕግ ይሁዳንና ኢየሩሳሌምን ትጎበኝ ዘንድ ንጉሡና አማካሪዎቹም መኖሪያው በኢየሩሳሌም ለሆነው ለእስራኤል አምላክ በፈቃዳቸው ያቀረቡትን ብርና ወርቅ፣ በባቢሎንም አውራጃ ሁሉ የምታገኘውን ብርና ወርቅ ሁሉ፣ ሕዝቡና ካህናቱም በኢየሩሳሌም ላለው ለአምላካቸው ቤት በፈቃዳቸው የሚያቀርቡትን ትወስድ ዘንድ በንጉሡና በሰባቱ አማካሪዎች ተልከሃልና፣ ስለዚህ በዚህ ገንዘብ ወይፈኖችንና አውራ በጎችን ጠቦቶችንም የእህላቸውንና የመጠጣቸውን ቁርባን ተግተህ ግዛ። በኢየሩሳሌምም ባለው በአምላካችሁ ቤት መሠዊያ ላይ አቅርባቸው። ከቀረውም ብርና ወርቅ አንተና ወንድሞችህ ለማድረግ ደስ የሚያሰኛችሁን ነገር እንደ አምላካችሁ ፈቃድ አድርጉ። ስለ አምላክህም ቤት አገልግሎት የተሰጠህን ዕቃ በኢየሩሳሌም አምላክ ፊት አሳልፈህ ስጥ። ከዚህም በላይ ለማውጣት የሚያስፈልግህን ለአምላክህ ቤት የሚያሻውን ነገር ከንጉሡ ቤተ መዛግብት አውጣ። እኔም ንጉሥ አርጤክስስ በወንዝ ማዶ ላሉት በጅሮንዶች ሁሉ ይህንን ትእዛዝ ሰጥቻለሁ። የሰማይ አምላክ ሕግ ጸሐፊ ካህኑ ዕዝራ ከእናንተ የሚፈልገውን ሁሉ አዘጋጁለት። እስከ 100 መክሊት ብርም ቢሆን፣ እስከ 100ም የቆሬስ መስፈሪያ ስንዴ፣ እስከ 100ም የባዶስ መስፈሪያ የወይን ጠጅ፣ እስከ 100ም የባዶስ መስፈሪያ ዘይት ቢሆን፣ ጨውም ያለ ልክ ቢሆን ስጡ። በንጉሡና በልጆቹ መንግሥት ላይ ቁጣ እንዳይሆን የሰማይ አምላክ ያዘዘውን ሁሉ ለሰማይ አምላክ ቤት በሙሉ ይደረግ። ደግሞም በካህናቱና በሌዋውያን በመዘምራኑም በበረኞቹም በናታኒምም በዚህም በእግዚአብሔር ቤት በሚሠሩ አገልጋዮች ላይ ግብርና ቀረጥ መጥንም እንዳይጣል ብለን እናስታውቃችኋለን። አንተም ዕዝራ በእጅህ እንዳለው እንደ አምላክህ ጥበብ መጠን በወንዝ ማዶ ባሉ ሕዝብ ሁሉ የአምላክህን ሕግ በሚያውቁ ሁሉ ላይ ይፈርዱ ዘንድ ዳኞችንና ፈራጆችን አስነሣ። የማያውቁትንም አስተምሯቸው። የአምላክህንም ሕግ የንጉሡንም ሕግ በማያደርግ ሁሉ ላይ ሞት ወይም ስደት ወይም ገንዘብን መወረስ ወይም ግዞት በፍጥነት ይፈረድበት። በኢየሩሳሌም ያለውን የእግዚአብሔርን ቤት ያሳምር ዘንድ እንደዚህ ያለውን ነገር በንጉሡ ልብ ያኖረ በንጉሡም በአማካሪዎቹም በንጉሡም ኃያላን አለቆች ሁሉ ፊት ምሕረቱን ወደ እኔ ላከ የአባቶቻችን አምላክ እግዚአብሔር ይባረክ። እኔም በላዬ ባለችው በአምላኬ በእግዚአብሔር እጅ በረታሁ። ከእኔም ጋር እንዲወጡ ከእስራኤል ዘንድ አለቆችን ሰበሰቡ። ምዕራፍ 8 በንጉሡ በአርጤክስስ መንግሥት ከእኔ ጋር ከባቢሎን የወጡ የአባቶች ቤቶች አለቆች እነዚህ ናቸው። ትውልዳቸውም ይህ ነው። ከፊንሐስ ልጆች ጌርሶን፣ ከኢታምር ልጆች ዳንኤል፣ ከዳዊት ልጆች ሐጡስ፣ ከሴኬንያ ልጆች ከፋሮስ ልጆች ዘካርያስ፣ ከእርሱም ጋር 150 ወንዶች በትውልድ ተቈጠሩ። ከፈሐት ሞዓብ ልጆች የዘርአያ ልጅ ኤሊሆኤናይ፣ ከእርሱም ጋር 200 ወንዶች። ከሴኬንያ ልጆች የየህዚኤል ልጅ ከእርሱም ጋር 300 ወንዶች። ከአዲን ልጆች የዮናታን ልጅ ኤቤድ ከእርሱም ጋር 50 ወንዶች። ከኤላም ልጆች የጎቶልያ ልጅ የሻያ ከእርሱም ጋር 70 ወንዶች። ከሰፋጥያስ ልጆች የሚካኤል ልጅ ዝባድያ ከእርሱም ጋር 80 ወንዶች። ከኢዮሐብ ልጆች የይሄኤል ልጅ አብዲው
ከእርሱም ጋር 218 ወንዶች ከሰሎሚት ልጆች የዮሲፊያ ልጅ ከእርሱም ጋር 160 ወንዶች ከቤባይ ልጆች የቤባይ ልጅ ዘካርያስ ከእርሱም ጋር 28 ወንዶች ከአስጋድ ልጆች የሐቃጣን ልጅ ዮሐናን ከእርሱም ጋር 110 ወንዶች ከኋለኞቹ ከአዶኒቃም ልጆች ስማቸው ይህ ነው፦ ኤሊፋላት፣ ዩኡኤል፣ ሸማያ ከእነርሱም ጋር 60 ወንዶች ከቡጉዋይ ልጆች ኡታይና ዘቡድ ከእነርሱም ጋር 70 ወንዶች ወደ አህዋ ወደሚፈስ ወንዝ ሰበሰብኳቸው። በዚያም 3 ቀን ሰፈርን። ሕዝቡንና ካህናቱን ስቆጥራቸው በዚያ ከሌዊ ልጆች ማንንም አላገኘሁም። ወደ አለቆቹም ወደ አልዓዛር፣ ወደ አርኤል፣ ወደ ሸማያ፣ ወደ ኤልናታን፣ ወደ ያሪብ፣ ወደ ኤልናታን፣ ወደ ናታን፣ ወደ ዘካርያስ፣ ወደ ሜሱላም፣ ደግሞም ወደ አዋቂዎቹ ወደ ዮያሪብና ወደ ኤልናታን ላኩ። በካሲፊያ ስፍራ ወደ ነበረው ወደ አለቃው ወደ አዶ ላኳቸው። ለአምላካችን ቤት አገልጋዮችን ያመጡልን ዘንድ በካስፊያ ስፍራ ለሚኖሩት ለአዶና ለወንድሞቹ ለናታኒም የሚነግሯቸውን በአፋቸው አደረሁ። በላያችንም መልካም በሆነው በአምላካችን እጅ ከእስራኤል ልጅ ከሌዊ ልጅ ከሞሆሊ ልጆች ወገን የነበረውን አስተዋይ ሰው ሰራቢያን ከእርሱም ጋር 18 ልጆቹንና ወንድሞቹን አመጡልን። ደግሞም ሐሸቢያን ከእርሱም ጋር ከሜራሪ ልጆች ወገን የነበረውን የሻያንና 20 ወንድሞቹንና ልጆቻቸውን ሌዋውያንንም እንዲያገለግሉ ዳዊትና አለቆቹ ከሰጧቸው ናታኒም ውስጥ 220 ናታኒም አመጡ። እነዚህም ሁሉ በስም በስማቸው ተጠሩ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅሁ። ንጉሡንም የአምላካችን እጅ በሚሹት ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱም በሚተው ሁሉ ላይ ነው ብለን ተናግረን ነበርና በመንገድ ካለው ጠላት ያድኑን ዘንድ ጭፍራና ፈረሰኞች ከንጉሡ እለምን ዘንድ አፍሬ ነበርና። ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን። ከካህናቱም አለቆች 12 ሰዎችን ሰራቢያንና ሐሽቢያን ከእነርሱም ጋር 10 ወንድሞቻቸውን ለየው። ንጉሡና አማካሪዎቹ አለቆቹም በዚያ የተገኙት እስራኤል ሁሉ ያቀረቡትን ለአምላካችን ቤት የቀረበውን ብሩንና ወርቁን ዕቃውንም መዝኜ ሰጠኋቸው። 650 መክሊት ብር፣ 100 መክሊት የብር ዕቃዎች፣ 100 መክሊት ወርቅ፣ 20 ባለሺ ዳሪክ የወርቅ ጽዋዎች፣ 2 እንደ ወርቅ የከበሩ ከጥሩ ከሚያንጸባርቅ ናስ የተሠሩ ዕቃዎች መዝኜ በእጃቸው ሰጠው። እኔም እናንተ ለእግዚአብሔር ተቀድሳችኋል፣ ዕቃዎቹም ቅዱስ ናቸው፣ ብሩና ወርቁም ለአባቶቻችን አምላክ ለእግዚአብሔር በፈቃድ የቀረበ ነው፣ በካህናትና በሌዋውያን አለቆች በእስራኤልም አባቶች ቤቶች አለቆች ፊት በኢየሩሳሌም በእግዚአብሔር ቤት ጓዳዎች ውስጥ እስክትመዝኑ ድረስ ተክታችሁ ጠብቁ አልኋቸው። ካህናቱና ሌዋውያኑም ወደ ኢየሩሳሌም ወደ አምላካችን ቤት ይወስዱት ዘንድ ብሩንና ወርቁን ዕቃዎቹንም በሚዛን ተቀበሉ። በመጀመሪያውም ወር በ12ኛውም ቀን ወደ ኢየሩሳሌም እንሄድ ዘንድ ከአህዋ ወንዝ ተነሳን። የአምላካችንም እጅ በላያችን ነበረ። በመንገድም ከጠላትና ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌም ደረስን። በዚያም 3 ቀን ተቀመጥን። በ4ኛውም ቀን ብሩና ወርቁ ዕቃዎቹም በአምላካችን ቤት በካህኑ በኦርዮን ልጅ
በሜርሞት እጅ ተመዘኑ። ከእነርሱም ጋር ሌዋውያን የኢያሱ ልጅ ዮዛባትና የቢንዊ ልጅ ኖአዲያ ነበሩ። ሁሉም በቁጥርና በሚዛን ተመዘነ፣ ሚዛኑም ሁሉ በዚያን ጊዜ ተጻፈ። ከምርኮም የወጡት ምርኮኞች ለእስራኤል አምላክ ለሚቃጠል መሥዋዕት ስለ እስራኤል ሁሉ 12 ወይፈኖች፣ 96ም አውራ በጎች፣ 77ም ጠቦቶች፣ ለኀጢአት መሥዋዕትም 12 አውራ ፍየሎች አቀረቡ። ይህ ሁሉ ለእግዚአብሔር የሚቃጠል መሥዋዕት ነበረ። የንጉሡንም ትእዛዝ በወንዙ ማዶ ላሉት ለንጉሡ ሽማምንቶችና ገዢዎች ሰጡ። እነርሱም ሕዝቡንና የእግዚአብሔርን ቤት አገዙ። ምዕራፍ 9 ይህም ከተፈጸመ በኋላ አለቆቹ ወደ እኔ ቀርበው የእስራኤል ሕዝብ ካህናቱም ሌዋውያኑም እንደ ከነዓናውያን፣ እንደ ኬጣውያን፣ እንደ ፈሪዛውያን፣ እንደ ኢያቡሳውያን፣ እንደ አሞናውያን፣ እንደ ሞዓባውያን፣ እንደ ግብፃውያንና እንደ አሞራውያን እርኩሰት ያደርጋሉ እንጂ ከምድር አሕዛብ አልተለዩም። ለራሳቸውና ለልጆቻቸውም ሴቶች ልጆቻቸውን ወስደዋል። የተቀደሰውንም ዘር ከምድር አሕዛብ ጋር ደባልቀዋል። አስቀድሞም አለቆቹና ሹማምንቶቹ በዚህ መተላለፍ መጀመሪያ ሆነዋል አሉኝ። ይህንንም ነገር በሰማሁ ጊዜ ልብሴንና መጎናጸፊያዬን ቀደድሁ፣ የራሴንና የጢሜንንም ጠጉር ነጨሁ፣ ደንግጬም ተቀመጥሁ። ስለ ምርኮኞቹም መተላለፍ የእስራኤልን አምላክ ቃል የሚፈሩ ሁሉ ወደ እኔ ተሰበሰቡ። እኔም እስከ ሰርክ መሥዋዕት ድረስ ደንግጬ ተቀመጥሁ። በሰርክም መሥዋዕት ጊዜ ልብሴና መጎናጸፊያዬ እንደ ተቀደደ ሆኖ ከመዋረዴ ተነሳሁ። በጉልበቴም ተንበርክኬ ወደ አምላኬ ወደ እግዚአብሔር እጄን ዘረጋሁ፣ እንዲህም አልሁ፦ አምላኬ ሆይ ኃጢአታችን በራሳችን ላይ በዝቶአልና በደላችንም ወደ ሰማይ ከፍ ከፍ ብሎአልና፣ አምላኬ ሆይ ፊቴን ወደ አንተ አነሳ ዘንድ አፍራለሁ እፈራማለሁ። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ዛሬም እንደሆነው ስለ ኃጢአታችን እኛና ንጉሶቻችን ካህናቶቻችንም ለሰይፍና ለምርኮ ለብዝበዛና ለእፍረት በምድር ነገሥታት እጅ ተጣልን። አሁንም ቅሬታ ይተውልን ዘንድ በተቀደሰውም ስፍራው ችንካርን ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነትም ሳለን ጥቂት የሕይወት መታደስን ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናል። ባሪያዎች ነንና አምላካችን ግን በባርነታችን አልተወንም። የሕይወትን መታደስ ይሰጠን ዘንድ የአምላካችንንም ቤት እንሠራ ዘንድ የተፈታውንም እንጠግን ዘንድ በይሁዳና በኢየሩሳሌምም ቅጥር ይደረግልን ዘንድ የሕይወት መታደስን ይሰጠን ዘንድ በፋርስ ነገሥታት ፊት ምሕረቱን ሰጠን። አሁንስ አምላካችን ሆይ ትወርሷት ዘንድ የምትገቡባት ምድር በምድር አሕዛብ ርኩሰት ረክሳለች። ከዳር እስከ ዳርም ድረስ ከርኩሰታቸው ከጸያፍ ሥራቸውም ተሞልታለች። አሁንም ትበረቱ ዘንድ የምድሩንም ፍሬ ትበሉ ዘንድ ለዘላለምም ለልጆቻችሁ ታወርሷት ዘንድ ሴቶች ልጆቻችሁን ለልጆቻቸው አትስጡ፣ ሴቶች ልጆቻችሁንም ለልጆቻችሁ አትውሰዱ፣ ሰላማቸውንና ደህንነታቸውንም ለዘላለም አትሹ ብለህ በባሪያዎችህ በነቢያት ያዘዝኸውን ትእዛዝ ትተናልና ከዚህ በኋላ ምን እንላለን? ስለ ክፉ ሥራችንና ስለ ታላቁ በደላችን ካገኘን ነገር ሁሉ በኋላ
አንተ አምላካችን እንደ ኃጢአታችን ብዛት አልቀሰፈህንም፣ ነገር ግን ቅሬታን ሰጠህን። በውኑ ተመልሰን ትእዛዝህን እናፈርስ ዘንድ እርኩስ ሥራን ከሚሠሩ ከእነዚህም አሕዛብ ጋር እንገባ ዘንድ ይገባናልን? አንተስ ቅሬታ የሌለንና የማናመልጥ እስክንሆን ድረስ እንድታጠፋን አትቈጣንም? አቤቱ የእስራኤል አምላክ ሆይ አንተ ጻድቅ ነህ። ዛሬም እንደሆነው እኛ አምልጠን ቀርተናል። እነሆ በፊትህ በበደላችን አለን፣ ስለዚህ በፊትህ ሊቆም የሚችል የለም። ምዕራፍ 10 ዕዝራም እያለቀሰና በእግዚአብሔር ቤት ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃናትም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ። ሕዝቡም እጅግ አለቀሱ። ከኤላም ልጆች ወገን የነበረም የይሄኤል ልጅ ሴኬንያ ዕዝራን እንዲህ ብሎ ተናገረው፣ አምላካችንን በድለናል፣ የምድርን አሕዛብ እንግዶች ሴቶችን አግብተናል። አሁን ግን ስለዚህ ነገር ገና ለእስራኤል ተስፋ አለ። አሁንም እንደ ጌታዬና የአምላካችንን ትእዛዝ እንደሚፈሩት ምክር ሴቶችን ሁሉ ከእነርሱም የተወለዱትን እንሰድድ ዘንድ ከአምላካችን ጋር ቃል ኪዳን እናድርግ፣ እንደ ሕጉም ይደረግ። ይህም ነገር ለአንተ ይገባልና እኛም ከአንተ ጋር ነንና ተነሳ፣ አይዞህ አድርገው። ዕዝራም ተነሳ፣ አለቆቹንና ካህናቱን ሌዋውያንም እስራኤልንም ሁሉ እንደዚህ ቃል ያደርጉ ዘንድ አማለ። እነርሱም አሉ። ዕዝራም ከእግዚአብሔር ቤት ፊት ተነስቶ ወደ ኤልያሴብ ልጅ ወደ ዮሐናን ጓዳ ገባ። ስለ ምርኮኞቹም ኀጢአት ያለቅስ ነበርና ገብቶ እንጀራ አልበላም፣ ውሃም አልጠጣም። ምርኮኞቹ ሁሉ ወደ ኢየሩሳሌም እንዲሰበሰቡ እንደ አለቆቹና እንደ ሽማግሌዎቹም ምክር በሦስት ቀን ውስጥ ያልመጣ ሁሉ ንብረቱ ሁሉ እንዲወረስ፣ እርሱም ከምርኮ ጉባኤ እንዲለይ በይሁዳና በኢየሩሳሌም ላይ አዋጅ ነገሩ። ሦስት ቀንም ሳያልፍ በዘጠነኛው ወር ከወሩም በሀያኛው ቀን የይሁዳና የቢንያም ሰዎች ሁሉ ወደ ኢየሩሳሌም ተሰበሰቡ። ሕዝቡም ሁሉ ስለዚህ ነገርና ስለ ታላቁ ዝናብ እየተንቀጠቀጡ በእግዚአብሔር ቤት ፊት ባለው አደባባይ ተቀመጡ። ካህኑም ዕዝራ ተነስቶ ተላልፋችኋል፣ የእስራኤልን በደል ታበዙ ዘንድ እንግዶችን ሴቶች አግብታችኋል። አሁንም ለአባቶቻችሁ አምላክ ለእግዚአብሔር ተናዘዙ፣ ደስ የሚያሰኘውንም አድርጉ፣ ከምድርም አሕዛብና ከእንግዶች ሴቶች ተለዩ አላቸው። ጉባኤውም ሁሉ በታላቅ ድምፅ መልሰው እንዲህ አሉ፣ እንደ ተናገርኸን እናደርግ ዘንድ ይገባናል። ነገር ግን የሕዝቡ ቁጥር ብዙ ነው፣ ጊዜውም የትልቅ ዝናብ ጊዜ ነው፣ በሜዳም ልንቆም አንችልም። በዚህም ነገር እጅግ በድለናልና ይህ ሥራ የአንድ ወይም የሁለት ቀን ሥራ አይደለም። አለቆቻችንም በጉባኤው ሁሉ ፋንታ ይቁሙ፣ ስለዚህም ነገር የአምላካችን ጽኑ ቁጣ ከእኛ ይመለስ ዘንድ እንግዶችን ሴቶች ያገቡ በከተሞቻችን ያሉት ሁሉ በተቀጠረው ጊዜ ይምጡ። ከእነርሱም ጋር የከተማው ሁሉ ሽማግሌዎችና ፈራጆች ይምጡ። ነገር ግን የአሳኤል ልጅ ዮናታንና የቴቄዋ ልጅ የሕዝያ ይህንን ነገር ተቃወሙ። ሜሱላምና ሌዋዊውም ሳባታይ ረዷቸው። ምርኮኞቹም እንዲህ አደረጉ። ካህኑ ዕዝራም የአባቶችም ቤቶች አለቆች በየአባቶቻቸው ቤቶች ተለዩ፣ ሁሉም በየስማቸው ተጻፉ። በአስረኛውም ወር በመጀመሪያው ቀን ነገሩን ይመረምሩ ዘንድ ተቀመጡ። እስከ መጀመሪያውም ወር እስከ መጀመሪያውም ቀን ድረስ ሰርተው እንግዶቹን ሴቶች ያገቡትን ሰዎች ሁሉ መርምረው ጨረሱ። ከካህናቱም ወገን ልጆች እንግዶች ሴቶች ያገቡ ሰዎች ተገኙ። ከኢየሱዴቅ ልጅ ከኢያሱ ልጆችና ከወንድሞቹ መእስያ፣ አልዓዛር፣
ያሪብ፣ ጎዶልያስ ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ። ስለ በደላቸውም ከመንጋው አንድ አውራ በግ ለበደል መሥዋዕት አቀረቡ። ከኢሜር ልጆችም አናኒና ዝባዲያ፣ ከካሪም ልጆችም ሜኤስያ፣ ኤልያስ፣ ሸማያ፣ ይሄኤል፣ ኦዚያ፣ ከፋስኩር ልጆችም ኤልዮኤናይ፣ መእስያ፣ ይስማኤል፣ ናትናኤል፣ ዮዛባት፣ ኤልአሳ፣ ከሌውያንም ዮዛባት፣ ሰሜኢ፣ ቆሊጣስ የሚባል ቆልያ፣ ፈታያ፣ ይሁዳ፣ አልአዛር፣ ከመዘምራንም ኤልያሴብ፣ ከበረኞችም ሰሎም፣ ጤሌም፣ ኡሪም፣ ከእስራኤልም ከፋሮስ ልጆች ራሚያ፣ ይዚያ፣ መልኪያ፣ ሚያሚን፣ አልአዛር፣ መልኪያ፣ በናያስ፣ ከኤላም ልጆችም መታንያ፣ ዘካርያስ፣ ይህኤል፣ አብዲ፣ ይሬሞት፣ ኤልያ፣ ከዛቱ ልጆችም ኤልዮኤናይ፣ ኢልያሴብ፣ መታንያ፣ ይሬሞት፣ ዛባድ፣ አዚዛ፣ ከቤባይ ልጆችም ይሆሃናን፣ ሃናንያ፣ ዘባይ፣ አጥላይ፣ ከባኒ ልጆችም ሜሱላም፣ መሉክ፣ አዳያ፣ ያሱብ፣ ሸአል፣ ራሞት፣ ከፈሃት ሞአብ ልጆችም አድና፣ ክላል፣ በናያስ፣ መእስያ፣ መታንያ፣ ባስልኤል፣ ቢኒዊ፣ ምናሴ፣ ከካሪም ልጆችም አልአዛር፣ ይሽያ፣ መልኪያ፣ ሸማያ፣ ስምዖን፣ ብንያም፣ መሉክ፣ ሰማርያ፣ ከሐሱም ልጆችም መትናይ፣ መተታ፣ ዛባድ፣ ኤሊፋላት፣ ይሬማይ፣ ምናሴ፣ ሰሜኢ፣ ከባኒ ልጆችም መዕዳይ፣ አምራም፣ ኡኤኤል፣ በናያስ፣ ቤድያ፣ ኬልቅያ፣ ወንያ፣ ሜርሞት፣ ኤልያሴብ፣ መታንያ፣ መትናይ፣ የእሱ፣ ባኒ፣ ቢንዊ፣ ሰሚኢ፣ ሴሌሚያ፣ ናታን፣ አዳያ፣ መክነድባይ፣ ሴሴይ፣ ሸራይ፣ ኤዝርኤል፣ ሴሌሚያ፣ ሰማራያ፣ ሰሎም፣ አማርያ፣ ዮሴፍ፣ ከናባው ልጆችም ይኢኤል፣ መቲቲያ፣ ዛባድ፣ ዘቢና፣ ያዳይ፣ ኢዮኤል፣ በናያስ። እነዚህ ሁሉ እንግዶቹን ሚስቶች አግብተው ነበር። ከእነዚህም ሚስቶች አያሌዎቹ ልጆችን ወልደው ነበር።